ዛሬ ብዙዎቻችሁ በጠየቃችሁኝ መሰረት ለዩቲብ ቻናል ቴምኔል የሚሆን ፎቶ ከየት ነው የምታገኘው ብላችሁ ነበር። ቴምኔል ማለት እዚህ ላይ እንደምትመለከቱት ቪዲዮ ላይ በኩል እንደማስታወቂያ የሚለጠፍ ቴምኔል ነው። ለሱም የሚሆን ፎቶ ከየት ነው የምታገኘው እንዲሁም እሱንስ እንዴት ነው በምን አይነት አፕሊኬሽን ነው ኤዲት የምታደርገው ብላችሁ ብዙዎቻችሁ በቴሌግራም እና በፌስቡክ ጠይቃችሁ ነበር። ዛሬ ይሄን ጥያቄያችሁን ለመመለስ በቪዲዮ መጥቻለሁኝ ማለት ነው። እንዴት አድርገን ምን አይነት አፕሊኬሽን ተጠቅመን ነው ወይስ ፎቶውስ ማያስቆጣና አሪፍ የሆነ ፎቶ የሚገራርሙ ፎቶዎችን ከየት እንደምናገኝ ሙሉን ስቴፕ ዛሬ አብረን የምናይ ይሆናል። ቪዲዮውን እስከ መጨረሻው ተከታተሉ። አሁን ወደ ቪዲዮ እንግባ። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንደምናችሁ? እኔ ጋር ፈጣሪ ይመስገን ሁሉ ፒስ ሁሉ ሰላም ነው። እሺ ጋይስ ከርዕሱ እንደተመለከታችሁ ዛሬው ቪዲዮ ላይ እንዴት አድርገን ለዩቲብ ቻናላችን ቴምብኔል ወይም ከፊት ለፊት የሚቀመጠው ፎቶ እንዴት እንደመስራት እንደምንችል እና ለፎቶስ የሚሆን ፒክቸር ኬት እንደምናገኝ ነው የምናየው። አንደኛው ነገር መጀመሪያ ላይ ጉግል ውስጥ ሄደን ፎቶ እንዴት እንደምናገኝ በመጀመሪያው ስቴፓችን እናያለን ማለት ነው። ስለዚህ ፎቶውን ለማግኘት ወዴት እንሄዳለን? ጉግል ላይ ሄደን ሰርች እናደርጋለን ማለት ነው። እሺ ቤተሰቦቼ መጀመሪያ ላይ ጉግል ውስጥ ገብተን ሰርች እናደርጋለን። ምን አይነት ፎቶ እንፈልጋለን፣ ምን አይነት ቴምብኔል እንፈልጋለን፣ ምን አይነት ፒክቸር እንደምንፈልግ ጉግል ውስጥ ሄደን ፍሪ የሆነን ማያስቀጣንን ሄደን ሰርች እናደርጋለን። እሺ እኔ ጉግል ውስጥ በዚህኛው ጉግል ሰርች አደርጋለሁ። እናንተ በክሮም በተለያየ ኢንተርኔት ሰርች የምታደርጉበት የምትጠቀሙበት ዌብሳይት ላይ ሰርች ማድረግ ትችላላችሁ። ግን መመክራችሁን አሪፍ ምለው ክሮም ነው ጉግል ነው። ይሄኛው ጉግል ነው። እኔም እሱ ውስጥ ገብቼ ሰርች አደርጋለሁ። እናንተም ጉግል ውስጥ ገባላችሁ። ጉግል በሁሉም ስልክ ስላለ ምንም እንትን የሚል ነገር የለም። እሺ ጉግል የሚለውን ነክቼ ገባለሁ ማለት ነው። ወደ ጉግል ውስጥ በመግባት ጉግል ላይ ነው እጄ ሰርች ማድረገው። እሺ እንደምትመለከቱት ጉግል ውስጥ ስንገባ ጉግል መጀመሪያ ጊዜ በዚህ መልኩ ይከፍትልናል። እሺ እንደዚህ ከከፈተን በኋላ እዚህ ላይ እንደምትመለከቱት ሰርች የምናደርግበት ቦታ አለ። ሰርች የምናደርግበት ቦታ አለ ማለት ነው። እሱን በመንካት ነው ሰርች የምናደርገው። እሺ እሱን አንዴ እንነካለን እና ሰርች ቦታ ላይ ምን ብለን ነው ሰርች የምናደርገው አብረን የምናይ ይሆናል። እኔ ለምሳሌ እዚህ ላይ እኔ ሃፒ እኔ እዚህ ሰርች አደርጋለሁ። እናንተ መጻፍ ትችላላችሁ። እሺ ሃፒ የሴት ነው የወንድ የምትፈልጉ ከሆነ እዚህ ላይ መለየት ትችላላችሁ። እኔ አሁን የሴት አድርጌ ልውሰድ። እሺ ሃፒ ገርል ፒክቸር ኢሜጅ ማለት ትችላላችሁ። እኔ እንዲቀለኝ ፎቶ ልበል። ፎቶ ኢን እንደምትመለከቱት ኢን ዋይት ባክግራውንድ ብዬ ሰርች አደርጋለሁ። ይሄኛው ጽሁፍ ለመጻፍ እንትን ማይላችሁ ከሆነ ቴሌግራም ቻናሌ ላይ ጽፌ አስቀምጬላችኋለሁ። ቴሌግራም ቻናሌ ውስጥ ከሄዳችሁ ማግኘት ትችላላችሁ። ይሄን ጽሁፍ ኮፒ አድርጋችሁ ከዛ ወስዳችሁ ወደ ጉግል በመሄድ ሰርች ማድረግ ትችላላችሁ። እሺ እዚህ ላይ እንደምትመለከቱት እዚህ ኦል ላይ ነው ያለው። ስለዚህ እኛ ኢሜጅ ብቻ ስለምንፈልግ ኢሜጅ የምትለው እቺኛዋን ነክተን ነው የምናስቀምጠው። እሺ ኢሜጅ የምትለውን እንነካታለን ማለት ነው። ኢሜጅ የሚለውን በመንካት ፎቶ ብቻ ነው የሚያመጣልን። እንደዚህ አይነት ጽሁፍ ምናምን አያመጣልንም። እንደምትመለከቱት ኢሜጅ ላይ ነው ያለው። ደግሞ ይሄኛው ሰርች ያደረገ ነው። ኦልሞስት ሰርች አድርጎ ጨርሶልናል። ይሄው እነዚህ ሁሉ ፎቶዎች መውሰድ የምንችል ነው። እንደምትመለከቱት ወደ ታች ማለፍም ትችላላችሁ። ወደ ውስጥም ገብታችሁ ማየት ትችላላችሁ። ከእንደዚህ አይነት ፎቶ ፈልገን የምናገኘው በጣም ብዙ ፎቶዎች አይነት አሉ። ለምሳሌ አንደኛው ፎቶ ወስጄ ያሳያችኋለሁ። እንዴትም እንደምንቀይር ያሳያችኋለሁ። የሚመቻችሁ ፎቶ እዚህ ላይ ትፈልጋላችሁ ማለት ነው። ለምሳሌ እዚህ ላይ ስለ ጤንነት የምትሰሩ ከሆነ አሁን ይሄ ሰውዬ እቺ ህፃን እንደ ጤነኛ ሰው እንደሆነች ነው ምናምን የምታሳየው። ስለዚህ ብዙ አይነት ለመስራት ካሰባችሁ ቪዲዮዎቻችሁ ጋር የሚሄድ ሐሳብ እዚህ ላይ ትፈልጋላችሁ። ከቪዲዮዎቻችሁ ጋር የሚሄድ ሐሳብ ያለው ሰው ትፈልጋላችሁ። ከዛ እቺ ሴትዮዋ ለምሳሌ የሆነ ነገር አግኝቷት ደንግጣ ልትሆን ትችላለች እና የእናንተ ሐሳብ ጋር የሚሄድ ሆነ ነክታችሁ መግባት ነው። ለምሳሌ አንደኛውን ወስጄ ላሳያችሁ። እቺኛዋ ሴትዮ እኔ እቺኛዋን ወስጄ ላሳያችሁ። እቺኛዋን አሁን ዳውንሎድ አድርጌ ላሳያችሁ። እሺ እሷን እነካታለሁ ማለት ነው። እሷን ከፈለኩ እሷን ፎቶ
እነካለሁ እሷን ስነካ ይው ሰርች ያደርጋል ከዛ ወደ ውስጥ ያስገባል ማለት ነው እሷን ተከትዬ ስገባ ከታችም እንደምትመለከቱት ሌላ ፎቶ የተለያየ አናዘር ፎቶዎች አሉ ስለዚህ እዚህ ላይ መወሰን ማድረግ ያለብኝ ይሄኛው ባክግራውንድ ዋይት ከሆነ ልብሷም የግድ ዋይት መሆን የለበትም በኋላ ኤዲት ስናደርግ ወይም ለተምብኔሉ ስንጠቀም እንዳያስቸግረን ይሄኛው ብላክ ከሆነ ይሄኛው ዋይት የተለያየ ቢሆን አሪፍ ነው አሁን ይሄም ዋይት ነው ግን ሙሉ ደማቅ ስላልሆነ እንትን ለማድረግ ምንም አይቸግረንም ማለት ነው ስለዚህ ከሌሉን በዚህ መልኩ እየመረጣችሁ ብትወስዱ በጣም አሪፍ ነው እዚህ ላይ ወደታችም እየሄዳችሁ ሌላ መርጣችሁ መውሰድ ትችላላችሁ ለምሳሌ ይሄ ስለ ቲቺንግ ስለ ትምህርታዊ ነገር ምናምን የምትሉ ከሆነ በዚህ መንገድ መውሰድ ትችላላችሁ ወደታችም እየሄዳችሁ ማየት ትችላላችሁ በጣም ብዙ ስለዚህ እኔ አሁን ይሄኛው ዳውንሎድ አደርጋለሁ ዳውንሎድ ለማድረግ ይሄኛው ፎቶ ማለት ነው የፈለግነው ፎቶ አንዴ ጫን አድርገን እንይዘዋለን ከዛ ጫን አድርገን ስንይዘው ምን ይላል እዚህ ላይ ዳውንሎድ ኢሜጅ የምትሉችኛው አንደኛው እሷን አንዴ ነካታለን ማለት ነው ዳውንሎድ ኢሜጅ የሚለው አንዴ ስነካ ከላይ እንደምትመለከቱት እዚህ ላይ እንደምትመለከቱት ይሄው ከላይ ዳውንሎድ አድርጎ ጨርሶልኛል እንደምትመለከቱት እዚህ ላይ ይሄው ዳውንሎድ አድርጎ ጨርሶልኛል ማለት ነው ይሄኛው ነው ዳውንሎድ አድርጎ ጨርሶልኛል ስለዚህ ይሄን ፎቶ እንዴት አድርጌ ወደ ፒክስል አፕ አፕሊኬሽን ወስጄ ኤዲት እንደምናደርግ አሁን ደግሞ እንሄዳለን አሁን ወደ አፕሊኬሽኑ ሄደን እንዴት ተምብኔል እንደምናደርግና ባክግራውንዱ እንዴት አንድ አይነት እንዲሆን እንደምናደርግ አሁን አብረን የምናይ ይሆናል አፕሊኬሽኑ ይሄኛው አፕሊኬሽን ነው አሁን ምንገባው ፒክስል አፕ የተሰኘ ይሄኛው አፕሊኬሽን ነው ይሄኛውን አፕሊኬሽን ፒክስል አፕ ኦር ፒክስል አፕ የሚለው ይሄኛው አፕሊኬሽን ነው ለተምብኔል የሚሆነው ሳይዝ ምናገኝበት ለመስራት ምቹም የሚሆነው አፕሊኬሽን ይሄኛው ነው በጣም ቀለል አድርጎ ውስጡ እንትን ስላለ በጣም አሪፍ ነው ጀነሬት ለማድረግ እና ይሄኛውን አፕሊኬሽን እንከፍታለን ቀጥታ እንከፍታለን አፕሊኬሽኑ ያላገኛችሁ ወይም የሌላችሁ ሰዎች ካላችሁ በቴሌግራም አድራሻ ያስቀምጣለሁ በቴሌግራም አድራሻ ያስቀምጥላችኋለሁ እና ቴሌግራም አድራሻ ሊንክ ዲስክሪፕሽን ላይ ይገኛል ማለት ነው እሺ እንደዚህ ከገባን በኋላ አፕሊኬሽኑ ከገባን በኋላ ይሄኛውን ባክግራውንድ ይሄኛውን ማለት ነው ባክግራውንዱን ከለር ለመቀየር ብንፈልግ ወይም እንደፈለግነው ማድረግ ብንፈልግ ከዛ በፊት ግን ምንድነው ማድረግ ያለብን እቺኛዋን 3 ሰረዟን እንነካታለን ከላይ እቺኛዋን 3 ሰረዟን አንድ እንነካታለን ማለት ነው ሳይዙን ለማምጣት ለዩቲዩብ ቻናላችን ተምብኔል የተምብኔል ሳይዝ ለማምጣት እሷን 3 ሰረዟን እንነካታለን ከዛ እዚህ ላይ ኢሜጅ ሳይዝ ሚላል እንደምትመለከቱት ኢሜጅ ሳይዝ የሚላል ኢሜጅ ሳይዝ የሚለውን አንድ እንነካለን ኢሜጅ ሳይዝ የሚለውን ስነካ እንደዚህ እዚህ ላይ እቺኛዋን ነክተን ነው ሳይዙን ኖርማሉ ምናመጣው ስለዚህ እሷን አንዴ እንነካታለን ማለት ነው እሷን ስነካ በዚህ መልኩ ብዙ ያስመጣናል ዩቲዩብ ቻናል ባነር ለመስራት ይሄኛው እንጠቀማለን ዩቲዩብ ተምብኔል ይላል ዩቲዩብ ተምብኔል ይላል ለዩቲዩብ ቻናል ተምብኔል የሚሆን በራሱ ጊዜ ያዘጋጅቷል ማለት ነው ስለዚህ እቺኛዋን ዩቲዩብ ተምብኔል ምትሏን እሷን እንነካታለን ማለት ነው እሷን አንዴ እንነካታለን ስነካ እዚህ ላይ እንደምትመለከቱት ዩቲዩብ ተምብኔል ብሎ በራሱ ስሙን ቀይሯል ሳይዙንም የራሱን የተምብኔሉን ኖርማል ሳይዝ አምጥቶልናል ማለት ነው ከዛ እንደዚህ ካመጣልን በኋላ ኦኬ የምትለው እቺኛዋን ኦኬ እንነካታለን ማለት ነው እሺ ኦኬ የሚለው ስነካ ይሄው ሳይዙ ቅድም እንደዚህ አልነበረም አሁን እዚህ ላይ እንደምትመለከቱት የዚህ ሳይዙን ማየት ይችላልላችሁ ሳይዙ ቀንሶልን የዩቲዩብ ተምብኔል ትክክለኛ ኖርማሊ ሳይዝ አምጥቶልናል ማለት ነው ስለዚህ ይሄኛውን ከለር ወይም ቀለም ለመቀየር ብንፈልግ ከታች እንመጣና እዚች ጋር እቺኛዋን ያከበብኩባችሁ እቺኛዋን እሷን እንነካታለን ማለት ነው እቺኛዋን ማለት አራተኛ ላይ ያለችው እቺኛዋን 1 2 3 አራተኛ ላይ ያለችው እሷን ከነካን በኋላ እዚች ላይ ከለር ሚላል አንደኛ ላይ ከለር የምትለዋን እሷን አንዴ ነካታለሁ ከዛ ስነካ ምንድነው እቺኛዋን እዚች ላይ የመጀመሪያው ላይ እናስቀምጥና ከታች ከለር እንመርጣለን እሷን እንነካትና ከዛ ይሄው እንደምትመለከቱት የተለያዩ ከለሮች አሉ ብላኩን ብነካ ጥቁር ይሆናል ነጭም ብነካ ላይም ነጭ ይሆናል ቀዩም ብነካ ቀይ ይሆንልናል ስለዚህ እንደዚህ አድርጋችሁ የፈለጋችሁን ከለር ትመርጡለታላችሁ ለምሳሌ ይሄኛውን ከለር ልምረጥና ከዛ ምን እላለሁ ከመረጥኩ በኋላ እቺኛውን ራይት ነካታለሁ ራይት የምትለው ነካውት ከዛ ከለሩ እንደምትመለከቱት ተቀይሯል ስለዚህ አሁን ፎቶውን ነው ቀደም ዳውንሎድ ያደረግነው ፎቶ እንዴት እንደምናደርግ እናያለን አሁን ከዛ እቺኛዋን የፕላስ ምልክቷን እንደምትመለከቱት ለእናንተ ያከበብኩበት የፕላስ ምልክቷን እነካታለሁ ማለት ነው እሷን እንደነካን እዚህ ላይ ፍሮም ጋላሪ ሚል ይመጣልናል ከጋላሪ ፎቶ ለማምጣት ነው ስለዚህ ፍሮም ጋላሪ የምትለዋን እነካታለን ማለት ነው
እሷን ስነካ ቀጥታ ወደ ሚሞሪ ካርዳችን ወይም ወደ ፋይላችን ይወስደናል ከዛ የምንፈልገው ፎቶ መርጠን እንልክለታለን ማለት ነው ስለዚህ እኛ ዳውንሎድ ያደረግናት ፎቶ እቺኛዋ ነች ወይም እስቲ ራይት አድርጌ ላሳያችሁ እኛ ቀደም ዳውንሎድ ያደረግናትን ፎቶ አገኘኋት ማለት ነው ዳውንሎድ የሚለው ፋይል ውስጥ ገብቼ እሷን አገኘኋት ከዛ እንደዚህ ያመጣል ሳይዙን እንትን ይላል ከዛ ሳይዙ ከተመቸኝ ኖርማሊ ስለሚወስዳት እቺኛው ራይቷን ነክቼ ይሁንልኝ ይላል ከዛ እንደምትመለከቱት አሁን ባክግራውንዱና ይሄኛው አውተር ፓርቱና ሲቲዮ ያለችበት ባክግራውንዱ ዲፈረንስ ነው ተመሳሳይ አይደሉም ስለዚህ እንዴት እንደምንቀይር ላሳያችሁ ከዛ እቺኛዋን ወደ ሁለተኛዋን ሶስተኛ ላይ ያለችዋን እሷን እንነካታለን ማለት ነው እቺኒ ክብ ምልክት መሳይ ነገር እሷን ከነካን በኋላ ወደ ጎን እንሄዳለን ከሄድን በኋላ እዚህ ላይ እርሳስ ከለር ምትል እቺኛዋ ማለት ነው እርሳስ ከለር ምትሏን እሷን እንነካታለን እሷን እንደነካን እቺኛዋን ኦን ማድረግ አለብን እቺኛዋን ኦን ካረግን በኋላ ኦን ስናደርግ ይሄኛው እንደምትመለከቱት ሙሉ በሙሉ በትክክል አልወጣልንም ትንሽ ይሻግትልናል ከዛ ምን እናደርጋለን ወደ ታች እቺኛዋን ሳብ መጨመር መቀነስ ይቻላል እንደምትመለከቱት ከዛ እሷን ትንሽ እንቀንሳታለን ይሄው እንደምትመለከቱት ኖርማሊ ሲቲዋ ብቻ ወጣልናለች ማለት ነው ስለዚህ እቺን ፎቶ የትም በውስጥ ሲቲዋ ብቻ ትትይላለች ይሄን ማስተካከል ትችላላችሁ ቀስ ያላችሁ ከዛ ራይት ኤልና ከዚህ ይወጣሉ ከዛ ይሄው እንደምትመለከቱ ሳይዝ መጨመር መቀነስ ይቻላል እዚህ ላይ ጽሁፍ ብጽፍም ሲቲዋን አይደብቅም ማለት ነው ሳይዙን ለምሳሌ እንደዚህ ላድርግና እቺኛዋን ኒውተከስ ምትሏን እሷን ዲላይት ላድርጋትና ከዛ አሁንም ወደ ቀደማው እቺኛው ፕላስ ምልክት ጋር እንሄዳለን ወደ ፕላስ ምልክቷ ከሄድን በኋላ ጽሁፍ ለመጻፍ ስንፈልግ እዚህ ላይ ተከስት ይላል ጽሁፍ እንደማለት ነው ስለዚህ ተከስት ምትሏን ነካታለሁ ከዛ ይሄው እንደዚህ ይመጣል ሳይዙን መጨመር መቀነስ ትችላላችሁ ከዛ እሱን ደብል ክሊክ ታደርጋላችሁ በተደጋጋሚ ወይም ጫን ስታደርጉ በራሱ ያስመርጣል ስለዚህ እዚህ ላይ ሪስ መስጠት ትችላላችሁ ለምሳሌ እቺኛዋን ያከበብኩባችሁን እሷን እነካታለሁ ማለት ነው ኦኬ የምትለው ስነካ ይሄው በዚህ መልኩ አመጣልኝ ከዛ ሳይዙ መጨመር መቀነስ ትችላላችሁ ይሄኛው እንትኑ ለመቀየር የፖይንቱን ወይም የጽሁፉን ሼፕ ስታይል ለመቀየር ከፈለጋችሁ ኤ ምልክት እታች የምትገኘውን ኤ ምልክቷን አንዴ ክሊክ እናደርጋታለን እሷን ስነካ ወደ ጎን አሁን ሸርተት አድርገን እዚህ ላይ ምርጥም ብለው ባነር ላይ በደንብ ጎልቶ እንዲታይልን ቢ ስታይል ምትሏን እሷን አንዴ ነካታለን ቢ ስታይል እንደነካን ሶስት አይነት ያስመርጠናል እንደዚህ በቢ ከነካን በትልቅ በወፍራም ያመጣልና ጽሁፉን ጎላ አድርጎ እንዲታይ ያደርጋል በዚህም ካረግን ጎላ ያደርጋል ግን ጽሁፉን ትንሽ ሸፋፍ ያደርጋል ወይም ወደ ጎን ያስተኛል እዚህ ላይ ብነካ ደግሞ ከታች እንደ ራይት ምልክት ያደርጋል ከጽሁፉ በታች እና ይሄኛው ደግሞ ለማጥፋት ነው ከዛ እኔ አሁን በዚህ በቢ አርጌ ላሳያችሁ ጽሁፉን ያያችሁ ማለት ነው ቢ ስነካ ይሄው ጽሁፉ ትልቅ ሆነ ማለት ነው ስለዚህ እቺኛዋን ደግሞ ስነካት ዩ ስነካ ከታች ይሰምራል ማለት ነው ስለዚህ እንደዚህ ካልኩ በኋላ ከለር ለመቀየር ብፈልግ የጽሁፉን ከለር ለመቀየር ብፈልግ መጀመሪያ እዚህ ኤ ውስጥ መኖሩን ቼክ ማድረግ አለብን ኤ ማለት ለተለያዩ ለጽሁፎች የሚያገለግል ሲሆን ከኤ ቀጥላ ደግሞ እቺኛዋ ከኤ ቀጥላ ያለችው እቺኛዋ ለፎቶዎች ለማስተካከል ስታገለግል እቺኛዋ ደግሞ አራተኛ ላይ ያለችው ባክግራውንዱን እንትን ለማድረግ ነው ስለዚህ እኔ አሁን የጽሁፉን ከለር ለመቀየር ኤ ውስጥ ገባለሁ ኤ ውስጥ ከገባው በኋላ ኤ ውስጥ ነኝ አሁን ስለዚህ ወደ ጎን ሸርተት ታደርግና ከዛ እዚህ ላይ ከለር ምትለውን አገኛታለሁ ማለት ነው ከለር ምትለውን አንዴ ስነካት እንደዚህ አምጥቶ የተለያዩ ከለር ከታች ያመጣል ከታች በክብ የተቀመጡትን መንካት ነው በቃ እንደዚህ ያለው ከለር ቀይ ማድረግ ይቻላል እንደዚህ የፈለጋችሁትን ከለር ትመርጡለታላችሁ ከዛ ይኸው የፈለጋችሁትን ከለር መምረጥ ነው ምንም የሚከብድ ነገር የለም እንደዚህ ይኸው ለምሳሌ እኔ በነጭ ይሁንልኝ እንደው የፈለጋችሁትን ከለር እንደዚህ ከነካችሁት በኋላ እቺኛዋን ራይት ምትለውን እሷን እንነካታለን ማለት ነው ራይት እናለን ለምሳሌ ይሄን ሴቲዮ ትንሽ ለመጨመር ብፈልግ እንደዚህ ያደርጋለሁ ከዛ እዚህ ላይ ግን ሙሉ ሐሳብ መጻፍ አለባችሁ እኔ አሁን ስለምንድነው ቪዲዮ እየተናገረ ያለው ብዙም ዲቴል አላስቀመጥኩም ኤግዛምፕል እናንተን ለማሳየት ስለሆነ ስለዚህ በዚህ መንገድ አድርጋችሁ መጠቀም አለባችሁ ሳይዙን በጣም አሪፍ በሆነ ሳይዝ አድርጉ እንደዚህ ፎቶ ቀና ዝቅ ያደርጋችሁ ማስተካከል እንዳትረሱ ፎቶ በትክክል እንዲመጣላችሁ ማለት ነው ከዛ ይሄኛው ጽሁፍ ወደ መሃል ጠጋ ብታደርጉ አሪፍ ነው ምክንያቱም ከጎን ሆኖ አንዳንዴ ስለማይታይ ማለት ነው እንደዚህ አድርገን ከጨረስን በኋላ ሴቭ ለማድረግ እቺኛዋን የሴቭ ምልክቷን እንነካታለን ማለት ነው የሚሞሪ አይከን መሳይ ነገር እሷን እንነካትና ከዛ እዚህ ላይ ሴቭ አስ ኢሜጅ ይላል ሴቭ አስ ኢሜጅ ምትሏል
እንነካታለን እሷን ስነካ ሳይዝ ያስመልጠናል አሁንም እዚህ ላይ እቺኛዋን ነካለን ማለት ነው እሷን አንዴ ከነካን በኋላ ኳሊቲውን ያስመልጠናል ስለዚህ ቬሪ ሃይ በጣም ኃይለኛ በሆነ ኳሊቲ ማለት በጣም አሪፍ በሆነ ኳሊቲ እንደማለት ነው ቬሪ ሃይ አድርገን እዛ ላይ እሷን አንዴ ነካትና ከዛ እዚህ ላይ እንደምትመለከቱት ቬሪ ሃይ ኳሊቲ ላይ ነው ስለዚህ ሴቭ ቱ ጋላሪ የምትለውን እንነካታለን ማለት ነው ከዛ ሴቭ ቱ ጋላሪ የምትለውን ስነካት አሁን ይኸው ሴቭ ያደረገልኝ ነው እንደምታዩት ሴቪንግ ኢሜጅ ብለዋል እንደምትመለከቱት እዚህ ላይ ሴቭ ይላል ሴቪንግ ኢሜጁ ሴቭ ሆኗል ስለዚህ ይሄን YouTube thumbnail ላይ ባነር ማድረግ እችላለሁ ማለት ነው በጣም ቀለል አድርጌ እንዳሳያችሁ ተስፋ አደርጋለሁ ቤተሰቦቼ ማንኛውም ሐሳብ አስተያየት ካላችሁ ኮሜንት ማድረግ እንዳረሱ ያልገባችሁ ነገር ካለ ኮሜንት አድርጉ አፑን ቴሌግራም አድራሻዬ ላይ አስቀምጥላችኋለሁ የቴሌግራም ቻናሌ ሊንክ ኮሜንት ላይ ይገኛል ዲስክሪፕሽን ላይ ይገኛል ስለዚህ ሐሳባችሁን ኮሜንት ማድረግ እንዳረሱ ወዳችኋለሁ በቀጣይ ቪዲዮ እንገናኝ አዲስ ከሆኑ ሰብስክራይብ ላይክ ማድረግ እንዳረሱ ቴንክ ዩ ይመቻችሁ ባይ